አዲሱ አመት ለመላው ኢትዮጵያ ህዝብ እንዲሁም ደግሞ ለሚኩራ ነዋሪዎች እንኳን በሰላም አደረሳችሁ ለህዝቦቿ የምንመኘው ከኛ ጋር የሚተባበሩበት መልካም አስተዳደር ደግሞ እናመጣበት ጥሩ አገልግሎት ደግሞ ሰርተን ህዝቡን እናረካበት ይሄ ህዝብ ደግሞ በዛ ደስተኛ እንዲሆን የመልካም አስተዳደርና በርካታ ህዝቡን የምናገለግልበት አመት እንዲሆን እንመኛለን ህዝቡም ደግሞ ይሄንን እቅዳችንን እንዲያሳካ ከኛ ጎን እንዲሆን ጥሪያችንንም እናስተላልፋለን መልካም አዲስ አመት ይሁንላችሁ